ብለሻል? ሌላ ካቲጅም ነበር ለሰላም የሚያስቀምጣ? ያቆይ እዛ ቆንጆ ነው ወይ ነው? ቆንጆ ነው ወይ? ቆንጆ ነው ወይ? ልክ እኔ ያወራው ልካናለች እያውና ካላከች ለኔ ደውልልኝ ስኮራ አኔ ነግራታለሁ ደውልና በቃ ደውል ለብሪጅና እንትና አረቂ ነው ለስኔ ያዝና ከዛ በኋላ እዛ አደባባይ ጋር ቤተልጋ ቤተልጋ ስደር አደባባይና ተጠራው ለታማ ደጋ አስቀድመ ደውልልኝ የኔም ረስኪው መጣ የኔም ረስኪው መጣ አደባባይ ጋር ሳይደርስ ነው በተራው ጋር ነው በተራው ጋር ነው Thank you.
ጆው ጆው ሄሎ አባቴ እንኳን አደረ እንኳን አደረሰ አለው ለምን ነው ጣፋ ዘካይ አው ገብቻለሁ አው መጣው እዚ ጀሙ እየመጣ ላ ነው በቃ እዚ ዶሮ ብናውና በደምና በሲና ዘካን ገና
ዶሮ በገዝቼ ስትሻት እንገናኛለን። ከሱ ልግዛብ በቃ እንደዋወለ ስትመጣ ደውልኝ። አንተ እኔ ጀሙን ያለ ነው ደርሻ ወራጅ አለ።